እዚ በሁለት ወር ስልጠና ምን ይመስላል? አንድ ሰው ህይወቱን እንዲቀይር ምንድናቸው? ፍሬምወርኩ ምንድነው? ማንኛውም ሰው ህይወቱ መቀየር ይፈልጋል? ስራው መቀየር ይፈልጋል? ማሳካት ይፈልጋል? አንዳንድ ሰው ይሆንለታል፣ አንዳንድ ሰው አይሆንለትም። አንዳንድ ሰው ይሳካለታል፣ አንዳንድ ሰው አይሳካለትም። የውጭ ፋክተሮች እንዳሉ ሆኖ ግን የሆኑ ሰዎች የሆነ የገባቸው ምስጢር አለ። ስለዚህ እኔ ስራ እነዚህ ምስጢሮች ማጥናት ነው። ምንድነው? ሰው አእምሮ እንዴት ነው መቀየር የሚችለው? ውጤቱ እንዴት ነው መቀየር የሚችለው? የሚፈልገው ስኬት እንዴት ነው ማግኘት የሚችለው? እነዚህ ጠለቅ ብለን ማየት ያለብን ነገሮች ናቸው። በአጠቃላይ ዝም ብለን ስንሞክር ልፋቱ አያልቅም፣ በጣም ነው የሚያለፈው። ግን ቁልፎቹ እያገኘናቸው እየተጠቀምንባቸው ስንሄድ ብዙ ነገሮች ማድረግ እንችላለን። የመጀመሪያው ቁልፍ እዚህ ቤት ስትመጡ የመጀመሪያው ስኬት ምንድን ነው ነው። ስኬት ምንድን ነው? ስኬት ሁሌ ሶስት ነገር ነው። አሁን ብዙ ጊዜ ሰው ምን ይላል? ስኬት መኪና መግዛት አይደለም፣ ስኬት ገንዘብ ማግኘት አይደለም። ምን እንዳልሆነ ብዙ ሰው ይናገራል፣ ግን ስኬት ምን መሆኑም የሚናገሩ ብዙ ሰዎች የሉም። እና የሆነ የሚጨበጥ ነገር ልናደርገው ስለምንፈልግ ነው በዚህ የምንገልጸው። የመጀመሪያው እኔ በጣም የምወደው ዴፊኒሽን ስኬት ከጠቀሱት ኤል ናይቲንጌል ይባላል። ምንድን ነው ያለው? ሰክሰስ ኢዝ ፕሮግረሲቭ ሪያላይዜሽን ኦፍ ወርዚ አይዲዋል። አሁን ይሄ ሰፊ ነው፣ በፕራክተር ሞር አቅልሎታል። እኔ ደግሞ ስኬት ስገልጸው እንዴት ነው የምገልጸው? ስኬት በመጀመሪያ የት እንዳለህ ማወቅ፣ የት መሄድ እንደምትፈልግ መወሰን፣ ካለህበት ተነስተህ ወደምትፈልገው መሄድ። ሶስት ነገር ነው። በመጀመሪያውን ጀምር። የአብዛኛው ሰው ችግር የት እንዳለ አያውቅም። ቀጥሎ የት መሄድ እንደሚፈልግ አይወስንም። ስለዚህ ካለበት ተነስቶ ወደሚፈልገው አይሄድም። ምን ማለት ነው የት እንዳለ አያውቅም? በቦታ አይደለም ማውራለሁ፣ በአእምሮ የት እንዳለ አያውቅም። በአእምሮ የት እንዳለ ማወቅ ከፈለግ ምን ነው የምታደርገው? ውጤቱ ነው የምታየው። ገቢ ስንት ነው? 5000 ለምሳሌ ከሆነ ገቢ አእምሮ እዛ ነው። ኪሳራ ከሆነ አእምሮ እዛ ነው። ሁሌም የሚያምህ ከሆነ አእምሮህ እዛ ነው። የማን ውጤት ነው? ውጤቱ የማን ውጤት ነው? የኔ ውጤት። ችግሩ የማን ችግር ነው? የኔ ችግር አይደለ? አሁን አብዛኛው ሰው እቺ መጠየቅ ስለማይፈልግ ታዲያ የመንግስት ምን ላድርጎ እንደዚህ ያደርግ፣ እቺ አለቃዬ ጨካኝ ነው፣ እንትና እንደዚህ ነው። እኔ አሁን መንግስት ላይ ችግር የለም እያልኩ አይደለሁም። አለቃህ ላይ ችግር የለም እያልኩ አይደለሁም። ቤተሰቦችህ ላይ ችግር የለም እያልኩ አይደለሁም። ግን ከነዛ ችግሮች በላይ መሆን ይችላል አይችልም? እነዛ ችግሮች አልፌ የተሻለ ውጤት ማግኘት ይችላሉ አልችልም? ግን ይሄ ካልነቃሁበት በተደጋጋሚ አንድ ተመሳሳይ ውጤት ነው የማገኘው። ማልፈልገው ውጤት አገኛለሁ፣ ማስበው ስለዛ ውጤት ነው፣ ስሜቴ በዛ ደረጃ ነው፣ በቃ ሁለንትና እሱ ነው፣ ማደርገው እሱ ነው፣ ማገኘው እሱ ነው። ለምሳሌ አንድ ሰው ገቢው ስንት ነው? 5000 ነው። ሌላ ሰው ደግሞ አለ 50000 የሚያገኝ ልክ እንዳንተ በአንተ ደረጃ። ታውቀዋለህ፣ ከአንተ የተሻለ ብዙ ነገር የለም። ሌላ ደግሞ 100000 አለ። አሁን 5000 የሚያገኝ ሰው 5000 ብትወስድበት ዞሮ ዞሮ ወደ 5000 መመለሱ አይቀርም። ብታባረው የ5000 ስራ ያገኛል። የ5000 ሱቅ ብትወስድበት ሌላ የ5000 ነገር ይፈጥራል። እውነት ውሸት? ግን ወደ 50000 እኔ 50000 ስራ አለ ብትሉ 50000 ስራ እኔ እችላለሁ ይቅርብኝ ብሎ ነው የሚመለሰው። አንድ ሰው የት እንዳለ ካላወቀ እስር ቤቱን አያውቅም። ምንም አለም ሙሉ ቢቀየር ከሱ አይወጣም። ሌላ ደግሞ 50000 የሚያገኘው ምንም ቢፈጠር ምንም 50000 ብትወስድበት ዞሮ ዞሮ ወደ 50000 ነው የሚመለሰው። ሌላ ደግሞ ሚሊዮን አለ፣ ምንም ብትወስድበት ሚሊዮን ነው የሚመለሰው። እውነት ነው ውሸት ነው? በራሳችሁ ህይወት እውነት ነው ይሄ አይደለም? ብዙ ማትርቁባት ቁጥር አለች አይደለ? ለምን ነው በገንዘብ ማወራው? እዚህ ቤት ስለ ገንዘብ ብቻ አይደለም፣ ስለ ጤንነት፣ ስለ ትምህርት፣ ስለ ሁለንተናችን ነው የምናወራው። ግን ገንዘብ በጣም የምመታው ናምበር ዋን፣ ገንዘብ በህይወታችን ወሳኝ የሆነ ፓርት ነው ያለው። ገንዘብ ቦታው ማለፍ የለበትም። በእኛና በሰዎች መካከል መግባት የለበትም። በእኛና በፈጣሪ ያለ ግንኙነት መግባት የለበትም። ቦታው እስከያዘ ድረስ ግን ወሳኝ ነው። ናምበር ዋን ገንዘብ በተደጋጋሚ የማወራው። ናምበር ቱ ገንዘብ የምትለካው ነው። አሁን ጤንነት በዛ ደረጃ ትለካው፣ ገንዘብ ግን አሁን 5000 ያገኘህ ነው፣ በአመት 60000 ነው የምታገኘው። እንደዚህ ማድረግ እንደፈለክ ልትቆራርጠው ትችላለህ። ስለዚህ እዚህ ቤት በገንዘብ ብቻ ሳይሆን የምናድገው በመልካምነት እናድጋለን፣ በሰላም እናድጋለን፣ በፍቅር እናድጋለን፣ በጤንነት እናድጋለን፣ በመንፈሳዊነታችን በሁለንተናችን ነው የምናድገው። ግን ብዙ ጊዜ ኤግዛምፕል የምሰጠው ገንዘብ ነው፣ ምክንያቱ ልትለካው፣ ልትቀይረው፣ ልታሻሽለው ስለምችል ነው። ስኬት ማለት መጀመሪያ የት እንዳለ ማወቅ። ስለዚህ አሁን ካሉ ችግሮች ጋር፣ አሁን ካሉ ፈተናዎች ጋር ሌላ ሰዎች ሳይረዱኝ እኔ ሁሌ የማገኘው 5000 ነው። የማስበው ስለ 5000 ነው። የምጨነቀው 5000 ነው። የምከፋው
ባምሽ ነው ምሰራው ላምሽ ነው መስዋዕትነትም ከፍሎ ላምሽ ነው ስለዚህ ማገኘው ያለው ደግሞ አምሽ ነው እቺ አሁን አወቀት ይሄ ውጤት የማን ውጤት ነው ይሄኔ ይሄ ውጤት እንዲቀየር ማን ነው መቀየር ያለበት እኔ ስኬት ማለት መጀመሪያ የት እንዳለ ማወቅ ነው በቦታ አይደለም ማወራ ያለው በሀብትም አይደለም በገንዘብም አይደለም በአእምሮ የት ነው ያለው ሙሉ ቀን ስለምን ነው የምታስበው ስለምን ነው የምታወራው በምን ነው ስትከፋ የምትውለው በምን ነው የምትጨነቀው በምን ነው የምታመሰው ከሌላ ሰዎች ጋር ምን ነው የምታወራው ዩቲዩብ ከፍተህ ምን ነው የምታየው ቲቪ ከፍተህ ምን ነው የምታየው ቲክቶክ አይት ከፍተህ ምን ነው የምታየው ጠዋት ስንት ሰዓት ነው የምትነሳው ስንት ሰዓት ነው የምትተኛው ምን መጽሐፍ ነው የምታነበው ምን አይነት ሰው ነህ በሀሳባችን ቼክ ማድረግ እንችላለን ሙሉ ቀን ምን ነው የማስበው እዛ ታገኘዋለህ ችግሩ ተመስገን በህይወት ነው ያለው በአፍንጫይ ትንፋሽ አለ ፈጣሪ በህይወት ዘመኔ ሙሉ ከመጠቀምበት በላይ ድንቅ አቅምና ችሎታ ሰጥቶኛል ይሄ በመጠቀም አሳካለሁ እሄዳለሁ ህይወቴ ይቀየራል በሰበይ ይቀየራል እንደዚህ ነው ሐሳብ ወይስ ታውንስ ከባክ አሰለች አሁንም ማስተን 12 ጊዜ ነግሬ አይሰማም ሐሳብ ነው በቃ ሆኗል በቃ 12 ጊዜ አልሰማም ለምን ትቆስልበት አለ በቃ ትሄድ ካልፈለክ ስለዚህ ሐሳብ ላይ ቼክ ማድረግ ይችላል ምን ላይ ቼክ ማድረግ ይችላል ስሜት አሁን ሐሳብ ላይ ካመለጠ ህይወት ምን አለ ስሜት አለ ደስ የሚል ሐሳቦች መታሰብን ደስ የሚል ስሜት ነው ያለ ችግር ውስጥ ሆነ ደስ ሊል ይችላል የትኛው ይሻላል ችግር ውስጥ ሆነ ድብር ቢል ይችላል ወይ ችግር ውስጥ ሆነ ደስ ይል ያሰብኩት ነገር አልተሳካም ገንዘብ አልመጣም ነገሮች አልሆኑ ግን ተመስገን በህይወት ነው ያለው ደስ ብሎኛል አሁን ደግሞ ማድረግ የምችለው አደርጋለሁ ስለዚህ ሐሳብ ካመለጠ ምን ላይ መያዝ ይችላል ስሜት ላይ መያዝ ይችላል ከደበረ ድብር ካለ ያ ድብር ችግሩ አይፈታው አንተን ብቻ ነው የሚያምስ ቤተሰብህ ነው የሚበጠብጠው so you can always come back ሐሳብህን ታስተካክላለ ስሜትን ታስተካክላለ ከዚህ ካመለጠ ድርጊት ላይ ምንም ማድረግ አትፈልግም እዚህ ላይ መያዝ ይችላል ድርጊት ላይ ካመለጠ ምን ታገኛለህ ውጤት አሁን የምታገኛለህ ውጤት የምን ነጸብራቅ ነው ምን አይነት ሰው መሆንህ ነጸብራቅ ነው አይነት ሐሳብ ስሜት ድርጊት ያለ ሰው ነው ነጽብራቅ ነው ስለዚህ ስኬት ማለት መጀመሪያ በሐሳብ በስሜት በድርጊት በአምሮ የት እንዳለ ማወቅ ነው ይሄ ካላወቀው መነሻ ካላወቀው ብትሄድ ይመልሳል አሁን ራይድ ደውለ መነሻ የት ነው ሲትል አላቀም ካልካቸው ምን ሊያደርግ ይችላል የት እንዳለ ካላወቀው አንድ ሰው የት መሄድ እንደሚፈልግ ደግሞ ካልወሰነ እንዴት ልትረዳው ይችላል ይሄ በቦታ ነው በቦታ ጉዞ በመሬት ጉዞ ነው ማውራል በአምሮም ደስ ነው በአምሮት እንዳለ ሐሳብህ እንዴት መሆኑ አምሮህ እንዴት ነው ስንሳት ተነሳለ ስንሳት ተኛለ ምን አይነት ሰው መሆነ ካላወቅ ከየት አንስተን የት እንወሰደ አብዛኛው ሰው የት እንዳለ ያውቅ መሄድ ብቻ ከየት ተነስተ ወዴት እንደምትሄድ ማጣከውነ ዓለም ሙሉ ዞር የነበርክበት ቦታ ልትመለስ ይችላል ስለዚህ መነሻ ማወቅ አለበት መድረሻ ማወቅ አለበት ስለዚህ the first step is this የት ነው ያለው ይሄ መገኘት አለበት that's number 1 ሁለተኛ የአንድ ቀን ፓራዳይም ሽፍት ስልጣናን አሁንን ይመጽገብ ሁለተኛ ስኬት ማለት የት መሄድ ነው የምትፈልግ መወሰን ይሄ ምንድነው የቤታችን ትልቁ ትምህርት ትልቁ ህልም የሰው አእምሮ አንድ ህልም ላይ ትኩረት ካደረገ ትልቁ ህልም በአእምሮ በአጽኖት በተደጋጋሚ ስታስበው እንደምታሳካው ስታምነው ዱብ ነው የምታደርገው ፕሮሰስ አለው that's the point ኮ ነው በቃ excite የሚያደርገኝ ኮ ይሄ የሰው አእምሮ አንድ ሐሳብ ላይ በclarity focus ካደረገ ያ ህልም የሚያሳካበት ሐሳብ ይመጣለታል መንገድ ይመጣለታል ሰው ይታወቃል ቦም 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 ማንኛውም ያሳካ ሰው ስትጠይቁት መጀመሪያ ህልሙ ሲያልመው መጀመሪያ ማንኛው ነገር ማሳካት ሲያስብ ያ ህልም እንዴት እንደሚያሳካው አያቅም ነበር ያ ህልም ለማሳካት የሚረዳው ሰው አልነበረውም ያ ህልም ለማሳካት የሚያስፈልገው ሐሳብ አልነበረውም ያ ህልም የሚያሳካበት መንገድ አልነበረውም ቆርጠ ስትነሳ ነው በቃ ይሄ ወይ አሳካዋለሁ ወይ ደግሞ አሳካዋለሁ ብለ ስትነሳ በነጋታው ህልም የምታሳካበት አንድ ሐሳብ ይመጣልሃል እንደዚህ ያድርክ ወደዚህ ሂድ እንደዚህ ያድርክ የመጀመሪያ ሐሳብህ ይሳካል ሊሳካ ይችላል ላይሳካ ይችላል የመጀመሪያ ሐሳብህ ባይሳካ እንኳን ያቺ ሐሳብ ለመሞከር ስትሄድ ሌላ ሐሳብ ትመጣልሃለች እሷ ለማሳካት ስትሄድ አንድ ሰው ታወቃለህ አንድ መንገድ ታያለህ እና ከዛ በኋላ ማጂካል ነው አንዴ ከገባህበት ፖም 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 ፖም
ማለት ፑም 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 ላይ መደብደብም አለ ማhallም ተመታለ ተከስራለህ ምናምን ምናምን ግን ተመለሰ ስታዩ ኢስ ቢዩቲፉል ጀርኒ ማንኛውም ስካውን ድረስ ያሳካችሁት ነገር ካያችሁት ማhallም ብዙ ቡም ቡም ነበር ግን አሁን ተሳክቷል ቡም ቡም ብዙ ጉዳይ አይደለም ትልቁ ችግር በ ስትደበደብ ከፈረስክ ነው ይሄልም ለማሳካ ስትሄድ አንዳንዴ ይሳካል አንዳንዴ አይሳካም አንዳንዴ ትከስራለህ ከዛ ደግሞ ይሳካል ስትከስር ተስፋ ከቆረጥክ ሁሉ ለከንቱ ነው የሚሆነው ትከስራለህ ትወድቃለህ ሰዎች ይክዱሃል የተለያየ ነገሮች ሊያጋጥሙ ይችላሉ እዛ ላይ ከፈረስክ ብቻ ነው ችግሩ እሱ እንደ መረማመጃ ከተጠቀምክበት ሌላ ደረጃ መድረስ ግዴታ ነው ሶ ስኬት ማለት መጀመሪያ የት እንዳለህ ማወቅ ሁለተኛ ደግሞ የት መሄድ ነው የምትፈልግ መወሰን ስለዚህ እኔ ዳዊት ድሪምስ የምባለው ድሪምስ ማለት ዳዊት ሪለንትለስ ኢትዮጵያን አፍሪካ ሞቲቬሽናል ስፒከር ነው ለሰዎች ምንድነው ማድረግ የምፈልገው ሁለት ነገር ነው መጀመሪያ እንዲያልሙ ሁለተኛ ያለሙት እንዲያሳኩ አሁን እዚህ ጋር ቁጭ ብላችሁ ስትሰሙኝ የሆነ ሐሳቦች ይመጣሉ እነቱ እኮ ነው እኔም እኮ እቺ ነገር ማሳካት እችላለሁ እነቱ እኮ ነው እኔም እኮ ይሄን ማድረግ ሳልችል እኮ ነው የተቀመጥኩት ለምን አልሄድም ነገ ጧት ሄዳለሁ ነገ ሄዳለሁ ነው ይበሉኝ ይመጣላችሁ ነው አይደለም ሶ አልፎ አልፎ ሰው እንደዚህ ይመጣልታል ስልጠና ሲሳተፍ ወይ የሆነ ሞቲቬሽን ሲሰማ ወይ ቆንጆ ሙቪ ሲያይ ቆንጆ አክተር ሲያይ ማለት ጠንካራ ጽኑ ማይፈርስ አክተር ምናምን ሲያይ ይህ የድብቅ አእምሮ የሚባል አለ ሙቪ እያየህ ነው የራስህ አእምሮ ነው አያውቅም ሰው ሲመሰጥ ማለት ነው ነው የሚለው አይደል ትመሰጣለህና አንተ አክተሩ የሆንክ ይመስልሃል እና ከዛ ሙቪው ሲያልቅ ላይክ አንተም ደሱ ማድረግ ትፈልጋለህ አንተም ደሱ ማሳካት ትፈልጋለህ ችግሩ ምንድነው ፓራዳይም ይመጣልና ሰኞ ጧት አዲስ አመት ጀምራለሁ ይሸውዳል ማለት ነው ይረሳል ከዛ በኋላ ሰው እንደዚህ በአጋጣሚ ያልማል እዚህ ቤት ምንድነው ሆም ብለህ እንድታለም ነው ሆም ብለህ ሆም ብለህ እንዳታለም የሚከለክልህ ምንድነው አሁን የት እንዳለህ ስለማታውቅ አምሩ ሁሌ ለምን እንደዚህ ሆነ አጉቴ ቢያግዘኝ ይሄ መንግስት ቢቀየር ይሄ ችግር ቢቀረፍልኝ እንደዚህ ቢሆን ኖሮ እኮ ሰው ሆን ነበር እንደዚህ ቢሆን እኮ ብለከ ኢስ ቢዚ 8 ሰዓት ቀስቅሶ ና ችግሮችን አስብ ይላል ጧት ስትነስ አንተ ማትረባ የት ልትሄድ ነው ጊዜህን አቃጠልከው አሁን ምን እንደምፈልጉ አትልም አሁን ችግሩ ምንድነው አሁን ስላለው ችግር ካሰብክ ሐሳብህ ችግር ነው ስሜትህ ችግር ነው እምነትህ ችግር ነው ምሰራው ለችግር ነው ምታገኘው ችግር አትወጣም እንደዚህ ነው it's always like this so ziga we say stop ችግር አለ ፈተና አለ ኪሳራ አለ የተለያየ ነገር አለ ተመስገን ፈጣሪ ፈቅዶ ዛሬ በህይወት ነው ያለው ትናንት በሞት ነው it would be game over ግን በህይወት ነው ያለው ባፍንጫይ ትንፋሻል እስካሁን አልቻልኩ ማለት አሁን አልችልም ማለት አይደለም ከዚህ በፊት አልተሳካ ማለት አሁን አይሳካ ማለት አይደለም ስለዚህ ምን ነው ማሳካት የምፈልገው ስለዚህ ስኬት ማለት መጀመሪያ የት እንዳለህ ማወቅ ሁለተኛ የት መሄድ ነው የምትፈልግ መወሰን ስለዚህ ምን ማሳካት ትፈልጋለህ በትልቅ ህልም ደረጃ ማሰብ ትችላለህ ዝግጁ ከሆንክ ትልቁ ህልም ነገረኝ እዚህ ካርድ ላይ እንጽፈዋለን የሚሳካበት መንገድ እንሄዳለን ግን ለረጅም ጊዜ ትላልቅ ነገሮች ካላሰብክ አሁን በሚታየህ ነገር መጀመር እንችላለን 11 ሰዓት መነሳት ልትፈልግ ትችላለህ መጽሐፍ ማንበብ ልትፈልግ ትችላለህ ገቢህ ማሻሻል ልትፈልግ ትችላለህ በመስሪያ ቤትህ ትንሽ ደረጃ መጨመር ልትፈልግ ትችላለህ ሚታየህ ማለት ነው ማይታየህ ነገር አድርገህ ሌላ ሸክም ሌላ ጭንቀት ሌላ ፈተና ከሚሆንብህ ምን ማሻሻል ትችላለህ አሁን አምሮ እንቅስቃሴ ውስጥ ሲገባ ከዛ ትላልቅ ህልሞች ስናሸክምህ ደግሞ ምን ታርጋለህ ታሳካለህ ይሲ እዚህ ቤት ትኩረታችን እድገት ነው አንተ ነው ማደግ ያለብህ አንተ ካደግ ህልሙ ተሸከመዋለህ ግን እዚህ ጋር ቁስልስል ብለህ ፍርስርስ ይልብለህ ትልቅ ህልም ከተሸከምክ ህልሙ ራሱ ስቃይ ነው ሌላ ፈተና ኦሬዲ እዚህ ችግሩ ከብዶሃል ከዛ ደግሞ ማታሳካው ህልም አስቀምጣሃል በዚህም የታግለሃል በዛ ደግሞ ህልሙ ነው ያላሳካህም ይላል ሶ ህልሙ አንተን ለማስጨነቅ አይደለም አንተን ለማሳደግ ነው ስለዚህ ደስ ብሎ ስታደርገው ነው ሞር ማሳደግ የሚችለው ስለዚህ ትልቁ ህልም ምንድነው ማን ማሳካት ፈልጋለህ የሰው አእምሮ አንድ ሐሳብ ላይ ትኩረት ካደረገ ውጤቱ በቃ ኢስ ጀስት ሚራክል አለማችን ይያት አእምሯቸው ትኩረት ያደረጉ ሰዎች ምንድነው ይሰሩ ኤርፕሌን ምንድነው ኤርፕሌን ይሰሩ ሰዎች ከኔና ካንተ ይቻላል አቀማላቸው ሄሊኮፕተር ይሰሩ
ሞባይል ይሰሩ ላፕቶፕ ይሰሩ ዴስክቶፕ ይሰሩ ህንጻ ይሰሩ ከኔና ካንተ የተለየ አይደለም ግን አምራቹ ፎከስ አድርጓል እነዚህ ሰዎች ብሎ ነው ወይስ በትኩረት እሱንም ብላቸው የሰው አምሮ እንደ ሳይንቲስት እንደ ሳይንቲስት በትኩረት ማሰብ ከጀመረ አንድ ህልም ትኩረት ካደረገ ያ ህልም ለማሳካት የሚያስፈልግ ሐሳብ አለ ያ ህልም ለማሳካት የሚያስፈልግ መጽሐፍ አለ ያ ህልም ለማሳካት የሚያስፈልግ ስልጠና አለ ያገኘህ ነው የምትሄደው ትናንት አንድ ኤግዛምፕል እየሰጠኋቸው ነበር አንድ ሰው መኪናን ለመግዛት ሲሄድ ከዛ በፊት መኪናዎች አይነታቸው አይቶ አያውቅም በታክሲ የሚሄድ ከሆነ ዝም ብሎ አራት እግር ያላቸው መኪና የሚያልፉ ነው የሚመስለው እንጂ V8 RAV4 Range Rover Tucson ምናምን V8 Desire የሚባሉ እንዳሉ አያውቅም ማለት አይታዩትም ስንት አይነት መኪና እንዳሉ አይታዩትም ግን የሆነ ሰዓት Toyota ይሻልሃል Suzuki ይሻልሃል Range Rover ይሻልሃል ሲባል ማየጀመረ እቺ መኪና አዎ ዋው ያያታል ምናምን ደስ ትላለች ያቺ መኪና እና እቺ መኪና መግዛት ፈልጋለሁ አሁን መንገድ ላይ ሲሄድ አትታየውም ግን ሁለተኛ ጊዜ ደግሞ ያቺ መኪና ሲያሳይ ትገባለች ሶስተኛ ደግሞ አራተኛ አምስተኛ ያቺ መኪና ሲያት በደም ትታየዋለችና አሁን ሙሉ ሐሳቡ ስለምን መሆን ጀምራል ስለዛች መኪና ስለመኪና አይደለም ማውራለሁ ስለህልም ነው ማውራለሁ እንዴት እንደሚሰራ አምሮ ነው ላሳየች ፈልለው አሁን እቺ መኪና አምሮ ልክ እንደገባችና እንደተቋጠረችው ማለት ነው ወይ ከገዛት ሲሄድ ገዝቷታል የሆነ ነገር ተሰክቶለት ገዝቷታል ሲሄድ ከተማ ሙሉ ያቺ መኪና ናት መኪና ከዛ ከተማ ሙሉ የምትነዳ መኪና ሰውናት ምንድነው ከዛ በፊት መኪናው አይቷት አያውቅም በሱ አምሮ ትኩረት ውስጥ አልነበረችም ያቺ መኪና በሱ ትኩረት ውስጥ ስትሄድ ማየት ጀምራለ ምን ያቺ መኪና ማየት ጀምራል ከተማ ሙሉ እሱ ነው እንደሱ ገጥማቸው አያውቅም የሰው አምሮ አንድ ሐሳብ ትኩረት ሲያደርግ ያ ሐሳብ እያሰፋ ነው የሚሄደው የሰው አምሮ ችግር ላይ ትኩረት ማድረግ ከጀመረ የሰው ክፉነት ትኩረት ማድረግ ከጀመረ ማጣት ትኩረት ከተጀመረ ሙሉ ቀን እሱ ነው የሚታይ የሆነ ሰው ስታይ ከሰረ እንዴ ከሰረ ሁሉ ሰው እኮ ከሰረ አሸጉባቸው ተዘጉ ይሄ መንግስት አፈረሱት በዚህ ደግሞ ቆፈሩት እሱ ብቻ ነው የሚታይ ግን ይቻላል አሳካለም ምናምን ከሆነ ነው አሳካ እንዴ እሱም ተቀየረ እሱም አደገ እሱም ሀብታም ሆነ ዋው እኔም እችላለሁ ይሄ ነው ፋንታስቲክ ፖይንት ባደም አምሮ ትኩረት ያደረገው ታፍሰዋል ምን አይነት አምሮ ነው ያለህ ነው ጥያቄ ሁለተኛ ስኬት ፓርት የት መሄድ እንደምትፈልግ መወሰን ነው እሱ ብቻ አይደለም የሃንድ ቀን ፓራዳይም ሽፍት ስልጣናን አሁንን እንመጽገብ እቺ ካርድ ብዙ ምስጢር ነው ያላት ግን ሰዓት እንዳልፈጅባችሁ ሌላ ጊዜ እንደወስድ ሰጣችኋለሁ ሶስተኛ ፓራዳይም ነው የሰው ልጆች ምን አለን ፓራዳይም አለን ፓራዳይም 24 ሰዓት ህይወታችን የሚቋጠሩ ፕሮግራም ነው። ብዙ ሰው ስለ ፓራዳይም አያውቅም። ፓራዳይም ምንድን ነው? ከልጅነታችን ጀምሮ እስከ ዛሬ ድረስ ከአባታችን እናታችን፣ ወንድማችን እህታችን፣ አክስታችን አጎታችን፣ አያታችን ቅድመ አያታችን፣ ቲቪያችን፣ ሬዲዮአችን፣ ፌስቡካችን፣ ዩቲዩባችን፣ አስተማሪያችን፣ አለቃችን፣ ስራ ባልደረባችን፣ ትምህርት ቤታችን የወሰነው ፕሮግራም ነው። We've been programmed። ስንወለድ ምንም ፕሮግራም አልነበረንም። እዛ ቤት አማርኛ የሚያወሩ ከሆነ አማርኛ ትለምዳለህ። እዛ ቤት ሌላ ቋንቋ የሚያወሩ ከሆነ ሌላ ቋንቋ ትለምዳለህ። እዛ ቤት ድህነት የሚያወሩ ከሆነ ድህነት ትለምዳለህ። ሀብት የሚያወሩ ከሆነ ሀብት ትለምዳለህ። ከምታስበው በላይ ማለት ነው። አሁን ያ ፕሮግራም ሁሌ አንተን ወክሎ እንዳሰበ ነው። ከልጅነት ጀምሮ አትችልም ከተባልክ ማንኛውም ነገር ሲመጣ አልችልም ነው የምታስበው። ከልጅነት ጀምሮ እኛ ደሃነን እኛ ሶስተኛ ዓለም ነን እነሱ ይችላሉ እኛ አንችልም እድለኛ ናቸው እድለኛ ምንም ነገር ማድረግ ብትፈልግ ያወራል ጧት ስትነሳ ያወራል ፓራዳይም ሐሳባችን ይቋጠራል ፓራዳይም ስሜታችን ይቋጠራል ፓራዳይም እንቅስቃሴያችን ይቋጠራል ሁለንተናችን ጫማ ሻምራል ዛሬ የለበስሽው መጀመሪያ የቀኝ እግርሽ ነው የግራ ስንት ሰዓት ነው ጫማ የለበስሽው አሁን ማሰብ ጀመረች አይደለም የቀኝ ግራ እንደለበሰች ስንት ሰዓት እንደለበሰችም አታስተውስም እሺ ልጅ ያለን ጫማ እንዴት እንደሚታሰር አናቅም ነበር ከዛ አባቴ ይመጣል እናቴ ይመጣሉ እንደዚህ ይሰሩም እናም ይላሉ እሺ ትላለ ግን በመንገታ አገለባብጣ ነው የምታሰር አንተ ቀቃይሮ ምናምን ተቃይሮ አለ ይሰሩ ተቆላልፈዋል በማይታሰር መንገድ ግን 7 አመት ስትደርስ ወደ 8 አመት ስትሻገር ጫማ ማሰር ትለምዳለ ከዛን ከጀመሩ እስከዛሬ ጫማ የሚያለብስ ያ ፕሮግራም ነው ጫማ ማሰር የሚባል ፕሮግራም አለ
መኪና መንዳት የሚባል ፕሮግራም አለ። አማርኛ መውራት የሚባል ፕሮግራም አለ። አምራችን is full of programs. መራመድ የሚባል ፕሮግራም አለ። ስንወልድ መራመድ አንችልም ነበር። ልክ እንደ ሞባይል ነው። ሞባይል ሶፍትዌር አለ አይደል? አንድ ሞባይል ፌስቡክ ከሌለ ፌስቡክ ተጠቀማለ። አንድ ሞባይል ዩቲዩብ ከሌለ ዩቲዩብ ተጠቀማለ። ካልኩሌተር ከሌለ ካልኩሌተር ተጠቀማለ። ያለው ነው የምትጠቀመው። የሌለው መጫን አለበት። ባምሮ 2 ሰዓት መነሳት 3 ሰዓት መነሳት ከሆነ ፕሮግራም ሁሌ 6 ሰዓት ምትነሳ 2 ሰዓት ምን መጫን ይችላል? 11 ሰዓት መነሳት የሚባል ልማድ መጫን ይችላል። ይሄም ማይን ፕሮግራም መደረግ ይችላል። 5000 ፕሮግራም ከሆነ 5000 ነው የሚያገኘው። 50000 ከተጫነ 50000 ነው። ይሄ አምሮ ፕሮግራም መደረግ ይችላል። አሁን የምታገኘው ያለው ውጤት የፕሮግራሙ ውጤት ነው። ሶ ብዙ ሰው ስለ ፓራዳይም አያውቅ። አሁን ፓራዳይም ሳታውቅ ትልቅ ህልም ስታለም ያ ፓራዳይም ያ ህልም የሚይዘዋልና ተጨማሪ ጭንቀት ነው የሚያደርገው። ስለዚህ እዚህ ቤት በጣም ትኩረት የምናደርግበት ሌላ ርዕስ ኢስ ፓራዳይም። የሰው ልጆች ምን አለ? ፕሮግራም አለ። ምን ይባላል? ፓራዳይም። ምን ያደርጋል? አእምሯችን ይቋጥሯል። እንቅስቃሴያችን ይቋጥሯል። ልሂድ ስትል ተው ይላል። እችላለሁ ስትል አችልም ይላል። ከውጭ የሚመጣ ችግር ትቋቋመዋለህ። የራስህ ፓራዳይም የሚበጠብጥህ ከሆነ ግን ይረብሻል። ስለዚህ ፓራዳይም ምንድን ነው? ፓራዳይም ደግሞ ብቻውን አይደለም። ምን አሉት? ልማዶች አሉት፣ ልጆች አሉት። ከጠዋት እስከ ማታ ህይወታችን የሚቋጠሩ ምን አሉ? ልማዶች አሉ። በጣም መወደው ጥቅስ አሸናፊ ሰዎች ተሸናፊ ሰዎች ማድረግ የማይፈልጉት ነገር የማድረግ ልማድ አላቸው። ሙሉ ቀን ህይወታችን ልማዶች ይቋጠሩታል። አሸናፊ ሰዎች የማንም ልማድ ነው ያላቸው? የማሸነፍ። ተሸናፊ ሰዎች የምን ልማድ ነው ያላቸው? የመሸነፍ አይደለ? ተሸናፊ ሰዎች ጧት መነሳት ይፈልጋሉ፣ ግን የምን ልማድ ነው ያላቸው? የማርፈድ። አላርም አጥፍቶ የማርፈድ፣ ተቻኩሎ የመውጣት ልማድ፣ ታክሲ የመጋፋት ልማድ ነው ያላቸው። ተሸናፊ ሰዎች ከጧት ጀምሮ መሸነፍ ይጀምራሉ። ተሸናፊ ሰው የሚፈልገው ረጋ ብሎ ጧት ተነስቶ ቀኑ በጸሎት በመስጋና ጀምሮ ስፖርት ሰርቶ ቁርሱ በደንብ በልቶ ነው መውጣት የሚፈልገው። ግን ተሸናፊ ሰዎች የምን ልማድ አላቸው? የመሸነፍ። ስለዚህ ጧት ሲነሱ ቲክቶክ ይጎረጉራሉ። ጧት ሲነሱ ተመልሶ ይተኛሉ። ያረፍዳሉ፣ ሩጫ ነው። መስሪያ ቤት ተደካክሞ ይገባሉ። መስሪያ ቤት ደግሞ ውጥር አድርጎ መሰራት ያለበት ስራ አይሰሩም፣ ይሸሻሉ። ከዛ ምሳ ፍለጋ ነው፣ ከዛ ማምለጥ ነው፣ ከዛ መዝናናት ነው፣ ከዛ መድከም ነው፣ ቤት ገብቶ ቲቪ ማየት ነው፣ ምናምን ነው። ተሸናፊ ሰዎች የመሸነፍ ልማድ አላቸው። አሸናፊ ሰዎችም እንደ ተሸናፊ ሰዎች አርፍዶ ቢነሱ ደስ ይላቸዋል። አሸናፊ ሰዎችም እንደ ተሸናፊ ሰዎች ከስራ ቢሸሹ ደስ ይላቸዋል። ቢዝናኑ በቲቪ በቲክቶክ ደስ ይላቸዋል። ግን አሸናፊ ሰዎች ምን ያውቃሉ? ተሸናፊ ሰዎች የለመዷቸው ልማዶች በመልመድ እንደማያሸንፉ ያውቃሉ። አሸናፊ ሰዎች ማሸነፍ የሚችሉ የማሸነፍ ልማድ ካላቸው ብቻ ነው ያውቃሉ። ስለዚህ ሁሌ ፓራዳይማቸው ብቻ ሳይሆን ምን ይቀይራሉ? ልማዶቻቸው ይቀይራሉ። መነሳት ሳይፈልጉ ይነሳሉ። አላርሙ ሲጮህ መተኛት የፈለጉ ከአላርሙ ቀድሞ ይነሳሉ። ረጋ ብሎ ቀናቸው በጸሎት በመስጋና በመጀመር አመስጋኝ ይሆናሉ። ስፖርት መስራት ደስ አይላቸው ስፖርት ይሰራሉ። ማቀድ ደስ አይላቸው ያቅዳሉ፣ ደስ ከሚላቸው ድረስ። ሳምንት አይፈጅም እኮ 2 ሳምንት ይቀየራል ልማድ። በጣም ከበዛ አንድ ልማድ 3 ሳምንት ነው የሚፈጀው፣ በጣም ከበዛ እንጂ በአምስተኛ ቀን አንድ 2 ሰዓት የሚነሳ ሰው 3 ቀን 4 ቀን 5 ሰዓት 5 ቀን 11 ሰዓት ከተነሳ 6ኛ ቀን ራሱ ሰውነት ሬዲ ነው። ወዲያው ፕሮግራም ይቀየራል፣ ፓራዳይም ይቀየራል፣ ልማዱ ይቀየራል። 7 ቀን ከሄድ ሌላ ጉዳይ ነው። 2 ሳምንት ከሄድ ሌላ ጉዳይ ነው። ከ3 ሳምንት ከ21 ቀን በኋላ ግን 22ኛ ቀን 11 ሰዓት አለመነሳት ነው ከባድ። ልማዶች መቀየር ይችላሉ። ዴር ፕሮግራምስ ስራ ገብቶ ውጥር አድርጎ መስራት መቀየር ይችላል። ጀስት ራስህን ለ3 ሳምንት መከታተል ነው የሚያስፈልግህ። ይሄ ኤክሰርሳይዝ በመጽሐፉም በዚህም ያለ እሱ ነው። በየቀኑ እንዴት ነው? በየቀኑ ሰሩ። በየቀኑ ባህሪሽ ይቀይራ፣ ጥያቄሽ ይመለሳል፣ አሰራርሽ ይቀይራ። ታስ አራተኛ ምዕራፍ ሁሌ ትኩረት ማድረግ ያለብን አእምሮ ነው። የሰው ልጆች ምን አለን? አእምሮ አለን። ምን ደግሞ አለን? አንጎል አለን። ይቀላቀልብናል። ብዙ ሰው ምን ነው የሚመስለው? አእምሮ አንጎል ነው የሚመስለው። አንጎል አለን፣ አእምሮ ግን አንጎል አይደለም። አእምሮ ሶፍትዌር፣ ሞባይል ሃርድዌርና ሶፍትዌር እንዳለው አሁን ሃርድዌሩ ወሳኝ ነው፣ ሶፍትዌሩም ወሳኝ ነው።
ለምሳሌ ይሆነ ዩቲዩብ ብከፍት እና ለምሳሌ ይሆነ ትምርት ብከፍት እዚ ሞባይል ውስጥ የለም ከውጪ ነው ያለ ኮኔክት ያደርጋል አምሮም ደስ ነው ሲህልም ለማሳካት የሚያስፈልገ እዚ ያለ ግን ምታየው ሁሌ የሆንኮ ነው እዚ ሁሌ ኤክሰርሳይዝ አሰራለሁ ነይ እዚ ቤት ያለ ቀይ ነገር ንገሬ ይሄ ባለቀይ አንድ ቀይና ወደ ቀይ የሄደ ሁሉ እሺ ሁለት አስር ንገሬ ደምሽ ምንድን ነው ከለሩ ቀይ አሁን አይንሽን ጨፍኒ አሁን ቀዮቹ ያየሻቸው ድገሚልኝ ነጭ ጃጅ በለበሰችው ልጅ እሺ እዚህ ጋር ቦርሳ ሁለት እዛ ጋር ጃኬት ሶስት ይሄ ምንጣፍ አሁን አይንሽ ሳትከፍቺ ማለት ነው በኃይለኛ ፍጥነት እዚህ ቤት ያሉ ሰማያዊ ነገሮች ነገር አይንሽ እንዳትከፍቺ አሁን አይንሽን ክፈች እኔ ቁጭ ያልነበት ወንበር ቀምጨው ሞባይልሽ ሰማያዊ ነው ወንበሩ ሙሉ ሲነማ ምንድን ነው ሰማያዊ ነው ልብሶች ሰማያዊ አይደሉ ዋና ቁም ነገሩ ምንድን ነው አምሮ ሙሉ ዛሬ ሰማያዊ ነው ይበዛ ትኩረቷ ወደ ምን ወሰድኩት ወደ ቀይ ወሰድኩት ቀይ ስወስደው ቀይ ስታስብ ሙሉ ትኩረቷ ምን ላይ ሆነ ቀይ ሆነ ቀይ የሚያመለክተው ችግር ነው አይደለ አደጋ አምሮ ደግሞ አደጋ ሁሌ ነው የሚፈራው ምን ሊሆን ነው ምን እንደዚህ ከሆነስ ትኩረቱ ምን ነው የሚወስደው አደጋ ችግር ነው የሚወስደውና እንደዚህ አደጋ ውስጥ እንዳንገባ ነው ስለዚህ ይሄ ሁሉ ካሰበች ደግሞ ምን አልኳት አይኔ ጨፍኒ ተኝ ማለት ነው ሰው ተኝቶ ምን ያስባል ስለ ችግር እንደዚህ ከሆነስ ገንዘብ ካጣውስ ካልቻልኩስ የሀገሪቷ ችግርስ የግሌ ችግርስ እነዚህ ሰዎች ከጎድብኝስ ከዛዚህ ሲመጣ ምን ነው የምትፈልገው ወይ ደግሞ ሰማያዊ ካልኩ የለም ስለሌላ አይደለም አይታየም እሺ ምናወራ ያለን ስለምንድን ነው ስለአምሮ አምሮ የሚሰራበት መንገድ አለ አምሮ አንጎል አይደለም እባካቻ መስክንለ አን ሶፍትዌር አለ አምሮ ላይ ለምሳሌ ዩቲዩብ አለ ዩቲዩብ ከፍቶ ዳዊት ድሪምስ ፈልጎ ማያክሶ ዛሬ ዩቲዩብ ላይ ቢገባና ዳዊት ድሪምስ ብሎ ሰርች ቢያደርግ ሁሌ ሌላ ዜና ፖለቲካ ሰበር ዜና ምናምን የሚካተል ሰው ዛሬ ለመጀመሪያ ዳዊት ድሪምስ ብሎ ሰርች ቢያደርግ ዩቲዩቡ ግራ ነው የሚገባው አን ዳንኤል ዳዊት ድሪምስ ብሎ ሰርች ቢያደርግ ዲ እንደጻፈ ነው ዳዊት ድሪምስ የሚያመጣለት አይደለ ግን ሌላ ዜናዎች የሚካተል ዲ ስጽፍ ዳዊት ከጻፍከው ሌላ ዳዊት ነው የሚያመጣልህ እንጂ እኔ ነኝ አመጣልህ ምክንያቱም የለመድከው ሌላ ነው እና ዩቲዩብ ተሳስቶ ነው ዛሬ ዳዊት ድሪምስ ሰርች ያደረገልን ለዚህ አይነት ኢንተረስት የለውም ነው የሚለው ግን ሁለተኛ ሰርች ካደረክ ያመጣልሃል ብቻ ሳይሆን የዳዊት ድሪምስ ቪዲዮ ስታይ ሌላ የዳዊት ድሪምስ ቪዲዮ ይጨምርልሃል እሱ ስታይ ሌላ አምስት ቪዲዮዎች ይጨምርልሃል ከዛ የዳዊት ድሪምስ ቪዲዮ የሚያዩ የእንትና ደግሞ ያያሉ ብሎ ደግሞ ይጨምርልሃል ያሰፋዋል ከዛ የሆነ ሰዓት ሞቲቬሽናል ስፒከር ልትቀይር ትችላለህ ይገርድ ችግር የምታስብ ከሆነ ሙሉ ቀን አእምሮህ የሚያመጣልህ ምን ነው ችግር መፍትሄ የምታስብ ከሆነ መፍትሄ ድህነት የምታስብ ከሆነ ድህነት ሀብት ከሆነ ሀብት አይቻልም የምታስብ ከሆነ አይቻልም እዚህ ጭንቅላት ውስጥ የተዘጋ አይደለም አእምሮ ሰፊ ነው ኮኔክት ያደርጋል ይሄ አስተምሮት አይደለም ብቻ ስለማንመለከት ነው ወጣ ብለን ስለማንመለከት ነው እንጂ በደንብ አድርገን እናቀዋለን አሁን አእምሮ ምንድነው እንዴት ነው የሚሰራው አእምሮ ንቁ የሚባለው ድብቁ አለው conscious unconscious subconscious super conscious ብዙ ነው ግን እዚህ ቤት ትኩረት የምናደርገው conscious እና subconscious ብቻ ነው አእምሮአችን ደግሞ ስንት መሳሪያዎች አሉት 6 መሳሪያዎች አሉ 6 የአእምሮ መሳሪያዎች በአእምሮአችን ስንት የአእምሮ መሳሪያዎች አሉ 6 ከነዚህ 6 የአእምሮ መሳሪያዎች አንዱ will know reason perception imagination intuition memory ሁሌ የሚጀምረው በሜሞሪ ነው ሊያጠፉን ከመይችሉ ሊያሳድጉን ከመይችሉ የአእምሮ መሳሪያዎቻችን አንዱ ሜሞሪ ነው እሺ ከልጅነታችን ጀምሮ እስከ ዛሬ ድረስ ሜሞሪያችን ፉል ነው ማለት ሜሞሪው አይሞላም ግን በጣም ብዙ ዳታ ነው ያለ ዳታው ከተወለድን ጀምሮ ብቻ አይደለም አሁን ከተመለከታችሁ አፍንጫችሁ ያያታችሁ ነው የሚመስለው ወይ ጆራችሁ የቅድማ ያያታችሁ ይመስላል ወይ አክስታችሁ ያጎታችሁ ይመስላል ለምን የነሱ ጂን በኔ ደም ውስጥ አለ ዘንድሮ አንድ ድሮፕ ኦፍ ብላድ ከወሰድክ
የቅድማያተህ ማን መሆኑ ይታወቃል። ስለዚህ የኛ ሜሞሪ አለ፣ የወላጆቻችን ሜሞሪ አለ፣ በልጅነታችን የተባሉ ሜሞሪዎች አሉ ሞልተዋል። አሁን እዚህ ጋር ቁጭ ስትል ከልጅነት ጀምሮ እስከ ዛሬ ድረስ ያጋጠሙህ ነገሮች ይመጡልሃል። ያለ ፍቃድህ ነው የሚከፈቱ። እዚህ ጋር ቁጭ ብለህ ማለት ነው ባለፈ ተጫውተህ አይደለ? እኔም ሰነፍ እኮ ነኝ፣ አልረባም እኮ በጥፊ ማለት ነበረብኝ። ስንት እድል አመለጠኝ። ምን ለሆን ነው ባካ? ሜሞሪ ነው። ላፕቶፕህ አንዳንዴ ቫይረስ ሲገባባት አድርጋ ስታክ ታደርጋለች አይደለ? ሜሞሪ እንዴት እንደምጠቀምበት ካላወቅ ዝም ብሎ ፋይል ይከፍታል። አትችልም፣ ባለፈው ካልቻልክም፣ ባለፈው እኮ ከስረሃል ምናምን። ይሄ ምን ይባላል? ሜሞሪ። ከዛ ደግሞ ምናብ የሚባል ደግሞ የአእምሮ መሳሪያ አለን፣ ኢማጂኔሽን። እሱ ደግሞ ምን ነው የሚያሳየን? ነገ ነው የሚያሳየን። በጣም የምንጠነቀቅ ሰዎች ካልሆንን አእምሯችን ከትናንት ከሜሞሪ ኮፒ ያደርጋልና ነገን፣ ትናንት ከስረሃልና እንዳትከስር፣ በድለውሃልና እንዳይበድሉ። በቃ የእነዚህ ሁለት አእምሮ መሳሪያዎች መጫወቻ ነው የምትሆነው። ፈጣሪ እነዚህ መሳሪያዎች የሰጠን ሜሞሪ የሰጠን እንድንማር ነው፣ ድጋሜ እንዳንወድቅ። አንድ የተሳሳት ነው እንዳንሰተው ነው እንጂ እንስቃይበት አይደለም። ምናብ የተሰጠን ደግሞ እንድንፈጥርበት ነው። ሰው ነገ እንደዚህ ለምን ይሆናል? ብከስርስ? እንደዚህ በሆነስ? ከአቅሜ በላይ ቢሆን? ለምን እንደሱ ታስባለህ? ለምን ከችግሩ በላይ ሆናለሁ ብላ ታስብ? ለምን ያልፍልኛል? ለምን አሳካለሁ? ለምን አድጋለሁ? ለምን ይሆናል? ለምን ይሳካል? ለምን ይቀየራል? አሁን ያለ ችግር ያልፋልና ምፈልገው ደረጃ አስባለሁ አትልም። ይታያላ። ይሳካልኛል፣ ይሆንልኛል፣ አደርገዋለሁ፣ አሳካዋለሁ፣ ቀይረዋለሁ ስትል አሁን ነው ደስ የሚልህ። እሺ ሜሞሪ ስትጠቅም አሁን ነው ሊያሳድግህ ሊያጠነክርህ የሚገባው። አሁን ነው ሊያበረታህ የሚገባው። ምናብ ስትጠቀምበት አሁን ነው ተስፋ እሄዳለሁ፣ አሳካለሁ፣ ባይሳካ በድጋሚ እመለስበታለሁ፣ ከችግሩ በላይ ሆናለሁ፣ የተሻለ ገቢ ያገኛለሁ፣ ህይወቴ ይቀይራሉ፣ ቤተሰብ ይቀይራሉ፣ አገሬ ይቀይራሉ። ገና ስታስቡ ደስ ይላል። አሁን ጠነክራለህ፣ አሁን መሆን ያለበት ሆናለ፣ ማድረግ ያለበት አድርጋለ፣ መምጣት ያለበት በሰዓት ይመጣል። እንደዚህ እንዳናደርግ እነዚህ ስድስት የአእምሮ መሳሪያዎች ምን መሆናቸው አናውቅም። ዝም ብሎ ነው ፓራዳይማችን የሚጠቀምባቸው። ፓራዳይማችን ይመጣልና ትናንት ላይ ይወስደናል። ፓራዳይማችን ይመጣልና ነገ ይወስደናል። አሁን ንቁ ከሆንክ ወደ ሜሞሪ ሄደ መማር ያለበት ትማራለህ። ምናብህ በመጠቀም ታልማለህ። ትልቅ ህልም አለ፣ ህልሜ ይቻላል። አሁን ችግር ውስጥ ነኝ፣ ግን መድረስ ያለብኝ ቦታ ደርሳለሁ። መሆን ያለብኝ እሆናለሁ። መክፈል ያለብኝ መስዋዕትነት ከፍላለሁ። እዛ ደረጃ በመድረስ ቤተሰቤን ቀይራለሁ። ይክን ሴት ጊዜ ወስደህ ምናብህ ስትጠቀሙ የት መድረስ እንደምትችል ሲታይ በችግሩ መሀል ላይ ሆነ ኤነርጂን ይቀይራል። እነዚህ ሁለት ናቸው፣ ሜሞሪ እና ኢማጂኔሽን። ግን ዊ ሃቭ አናዘር ሜንታል ፋካልቲ ፐርሰፕሽን ይባላል። ፐርሰፕሽን ነገሮች የምታይበት መንገድ ነው። ፐርሰፕሽን ማለት እይታ ነው ማለት በአማርኛ ቃል የለውም። ፐርሰፕሽን እይታ ለአይን ነው፣ ማዳመጥ ለጆሮ ነው። ይህ ፐርሰፕሽን ለአምስቱ የስሜት ህዋሶች ለማየት፣ ለማሽተት፣ ለመቅመስ፣ ለመዳሰስ፣ ለአምስቱም የሚያጠቃልል ቃል ነው። ምን ማለት ነው? ህይወት እንዴት ታያታለህ? ለምሳሌ አሁን ያሉ ችግሮች ያጥፉኛል ብለህ ማየት ትችላለህ፣ ወይ ደግሞ አሁን ያሉ ችግሮች ያሳድጉኛል ብለህ ታያለህ። ሰዎች ስታይ ይጎዱኛል ብለህ ማሰብ ትችላለህ። ሰዎች ስታይ ይረዱኛል ብለህ ማሰብ ትችላለህ። እይታ የአእምሮ መሳሪያ፣ እንዴት እንደምጠቀምበት ካላወቅ ዓለም ጠላትህን ያደርጋታል። ኢትዮጵያ ጠላትህን ያደርጋታል። ቤተሰቦችን ጠላትህን ያደርጋቸዋል። እይታ በደንብ ስታስተካክለው ሁሉ ሰው እንደሚረዳህ ነው የምታውቀው። እዚህ ዳንኤል እንደሚረዳኝ አድርጌ ካየሁት ትሪት የማደርገው እንደሚረዳኝ ነው። ስለዚህ ይረዳኛል። ዳንኤል እንደ ጠላቴ ካየሁት የሚሰማው እንደ ጠላቴ ነው። ስለዚህ የሚሆነው ምንድን ነው? እንደ ጠላቴ። ብዙ ሰው ዓለም ሙሉ ጠላቱ አድርጓታል። ይሄ ደግሞ ከባድ ጦርነት ነው። ዓለም ሙሉ ጠላትህ ከሆነች ብቻህን ስቃይ ነው። ሁሉ ሰው ከኔ ጋር ነው። ይሄ ማለት ሌባ የለም፣ አጭበርባሪ የለም፣ ምናምን የለም ማለት ነው አይደለም። እሱ በቃ መጠንቀቅ ያለበት ሞኝ መሆን አይደለም ማወሩ ያለው፣ ዝም ብለህ የሰዎች መጫወቻ መሆን አይደለም ማወሩ ያለው። ግን አንድ ሰው ማጭበርበር ከጀመረ ትማራለህ፣ ታስተካክላለህ፣ ውል ትፈርማለህ፣ ትሸሻለህ፣ ህግ ትሄዳለህ። ግን ያልሆነ ነገር በአእምሮ አትፈጥርም። ይሄ ማድረግ የሚያስችለን ምንድን ነው? ፐርሰፕሽን። ፐርሰፕሽን ምን ያደርጋል? ከባድ ፈተና ብለህ የምታስበው ቀላል ያደርገዋል።
አሁን ያለ ፈተና ከባድ ነው ካልኩ በቃ ከባድ ነው ይጨፈልቃል። አይ ይሄ ፈተና አድግበታለሁ። ፈስ ፐርሰፕሽን ሪዝን ምናስብበት ነው ሰው እንዴት እንደሚያስብ አያቀ። ለምሳሌ እዚህ ጋር ነው ያለው የሆነ ነገር አድርጋል አንድ ሰው መጥቶ ሰደበኝ አሁን ሪዝን ማልጠቀምኩ አንተ ለኔ ትሰድበኛል አንተ ራስህ ምትሰደብ እንዴ የውጭ አለመጫወቻ ከሰደቡ ትሳደባለህ ከመጡ ትመታለህ ካመሰግኑ ታመሰግናለህ። ሪዝን ሞርት በበኛ ሰው ሲሰድብ ትኩረት ምን ታርጋለህ መልካም ነገር ትኩረት አርጋለህና ላይክ ይሄ ሰው እኮ ይሰደበኝ ይሄ ነገር ሆኖ ነው ረህራይ ሲሰድቡ ተሳራቢ ከመሆን ረህራይ ተሳያለህ። ማለት አንድ ሰው መጥቶ ከሰደበ አንተን ሳይሆን የሚገልጸው ያለ ራስህን ነው። ለምሳሌ ላጠፋ ይችላል እኔ ሳጠፋ ሰናይት መጣለችና ምን ትለኛለች አይ ዳዊት እቺ ያደረካት ልክ አይደለም ሄለን መጣለችና እቺ ትምህርት ልክ አይደለም አስተካክላ ትለኛለች። አንድ ሰው ውስጥ እየተበጠበጠ አንተ ሌባ የሚገልጸው ያለ ማን ነው እኔ ሳይሆን የሚገልጸኛለው እሱ ነው። አሁን ሪዝን ሰዎች ሲሰድቡ ምትናደድ ከሆነ ሪዝን እየተጠቀምክበት አይደለም ሲሰድቡ ረህራይ የሆነ ነገር ሞክር አይሳካ ሲሉ ታድግበታለህ ትሻሻልበታለህ። እሺ እነዚህ ነገሮች ስታያቸው መሳሪያዎችን ስለምታቅ ትነዳለህ። አንዳንዴ ይሳካል አንዳንዴ አይሳካም ይሳካ አንተ ኢንቱሽን ሌላ ጉዳይ ነው። ኢንቱሽን ያለ ሆነ ነገር ምናቀበት ነው ጀስት አናዘር ሌቭል ስድስተኛ አምሮ መሳሪያችን ነው። ኢንቱሽን ማለት ደመ ነፍስ ማለት ነው። ዊል ደግሞ ትኩረት ነው። ትኩረት በምናብ ህልም ካየህ በኋላ ትኩረት መምታት አለበት። ትኩረት ከመጣ ወደ ውጤት ይወርዳል። ሶ 1% የዓለማችን ህዝብ ያስባል ስንል ለቀል አይደለም። መጀመሪያ እንደዚህ ስል ብዙ ሰው ቅር ብሎታል። 1% የዓለማችን ህዝብ ያስባል 3% የሚያስብ ይመስለዋል 96% የዓለማችን ህዝብ ከማሰብ ሞት ይቀለዋል ስል ብዙ ሰው እንትን እንደ አበዛው ዳዊት ብዙ ሰው ቁጭ እንዳለ ከልጅነቱ ጀምሮ እስከ ዛሬ ድረስ ፕሮግራም የሆነ ፕሮግራም አለ እሱ ፕሮግራም ተነስተው ነው እንዴ እኔ አስተልቶኛል ላይክ አንድ ሰው በሙሉ ጤንነቱ እንደሱ ብሎ አያስብ። አንድ ሰው በሙሉ ጤንነቱ ምን ብሎ ነው የሚያስበው? ምን ላድርግ ምን ልሆን የት ልሂድ ምን ላሳካ ለወደፊት እንደዚህ እንዴት አድርጌ ላድርገው እንዴት ላሳካው ህልሙን እንዴት ላሳካው እንደዚህ ችግሮች ካጋጠሙ እንዴት ላስቀዳቸው ባለፈው በህይወቴ እንደዚህ ያጋጥሞኛልና ይሄ እንዴት ላሻሽለው ብሎ ነው የሚያስበው። ግን ሰው ካልነቃ ፕሮግራም አለ ዝም ብሎ ከሜሞሪ ተነስተው ተጫውቱብኝ አሁንም ይጫውቱብኛል አስጠላኝ ሞት ይሻለኛል ያስብላል። 96 የዓለማችን ህዝብ ማሰብ ምን መሆኑ አያውቅም። ምክንያቱ ትምህርት ቤት አላስተማረን። እሺ ህልም ማሳካት የምትችለው ማሰብ ስትችል ነው። ማሰብ ስትችል አዳዲስ ሐሳቦች መፍጠር ይችላል አዳዲስ ነገሮች መፍጠር ይችላል። ያስማማናል ያስማማ ነው beautiful ሌላ lesson is self image self image ራስህን እንዴት ታያለህ ነው። አንዳንዱ የአንበሳ አቅም ይዞ እንደ ድመት ነው የሚኖረው እንዳይጎዱኝ እንዳልከስር ምናምን አንዳንዱ ሰው ደግሞ የድመት አቅም ይዞ እንደ አንበሳ ነው የሚኖረው። ሁሉ ሰው የሚገርም አቅም ነው ያለው ግን አትገነዘበው። እያንዳንዳችን እዚህ ጋር ሙሉ ቀን ስለ ችግር ካሰብን ችግር እንቀየራለን እንጂ እያንዳንዳችን እጅግ በጣም ብዙ በረከት ነው ያለን። አእምሯችን ችግር መቁጠር ከጀመረ ሁሉ ችግር ይቀይረዋል። እና ከፈተሽን እዚህ መሬት ሁሉ ነገር በረከት ነው። ወይ ሁሉ ነገር በረከት ይሆናል ወይ ሁሉ ነገር መርገም ይሆናል። ምን አይነት መንፈስ ነው ያለው ሆነ ወሳኝ። ስለዚህ እዚህ ዓለም እንደ አንበሳ ነው መሆን ነው የምትፈልገው ወይስ መሸሽ ነው የምትፈልገው? That's the point. ሌላ በጣም ወሳኝ የሆነ መረዳት ያለብን ትምህርት ሶስተኛ ሳምንት የመጽሐፉ የለውጥ ደረጃዎች ነው የሚለው። የለውጥ ደረጃዎች ምንድናቸው? የለውጥ ደረጃዎች አራት የለውጥ ደረጃዎች ነው ያሉ። የመጀመሪያው የለውጥ ደረጃ ባርነት ይባላል። ባርነት ማለት ምታስበው ስለ ችግሩ ነው ስሜትህ ችግሩ ነው በቃ ሙሉ ሁለንተና ችግሩ ነው ይበላው። ሁለተኛ የለው ደረጃ ምን ይባላል? ማሰብ ይባላል። ማለት ህይወት ስትቀይር አራት የለው ደረጃዎች አሉ። አሁን እንደዚህ አይነት ትምህርት ወይ እንደዚህ አይነት መረዳት ከሌለ ሙሉ ቀን ምታስበው ስለምን ነው? አሁን ስላለው ችግር አሁን ስላለው ሁኔታ ብቻ ነው ምታስበው። ግን ትንሽ መንቀሳቀስ ከጀመርክ በአምሮ
ምን ሐሳብ ትገባለች? እኔኮ መቀየር ይችላልው እኔኮ ይሄ ችግር አሸንፌ ማለፍ ይችላልው የምትል ሐሳብ በአምሮ መግባት ጀምራለህና መቀየር ጀምራለህ። ይሄ ማሰብ የለው ደረጃ ይባላል። እቺ ሐሳብ ይጠነክረች ከሄደች መጠየቅ ከጀመርክ መነሳት ከጀመርክ መሄድ ከጀመርክ መንቀ ለውጥ ማምጣት ከጀመርክ ሶስተኛ የለው ደረጃ ትገባለህ። ይሄ ደግሞ ግጭት የለው ደረጃ ይባላል። አሁን ሁለት ሐሳቦች በውስጥ ይጋጫሉ። አንዱ እንሄድ ይቻላል እናሳካለን ህይወት ይልቀይር በሰብ ይልቀይር ታምር ልስራ ይላል። አንዱ ደግሞ አራ አርፋ ቁጭ በል በዚህ ዘመን ምን ነው መሰራ ከዚህ መንግስት ከዚህ መንገድ አራራ ሁለቱም ፒኳ። አሁን ትልቁ ችግር የሚፈጠረው ምንድነው? ይሄ ይችላልው የሚል አዲስ ሐሳብ ነው። ያ አርፋ ቁጭ የሚል ካንተ ጋር ያደገ ነው እና ይሄን ያጠፋው ያስረሳል። የሆነ ጠዋት ስትነሳ ምን ህል ሆሆሆ ተወኝ እባክህ ልተኛበት። ይሄ ሶስተኛ የለው ደረጃ ይባላል። አራተኛ ነፃነት ነው የሚባለው። ነፃነት ከመግባትህ በፊት ግን የፍራቻ መፈተኛ ግንብ አለ። ከመቀየርህ በፊት ትጠፈጥፋለህ። አሁን እሷን ካላወቅካት ማለት ነው ልክ ልትቀየር ስትል በጣም የምትፈተነው በዛ ሰዓት ልክ ልትቀየር ስትል አለ ጠፍ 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 ሁሉ ብልሽ ስት ይቅርብኝ ብለህ ጨርቅ እስከምትል ድረስ ይመጣል። ግን ለውጥ ደረጃው ከገባ ስትመጣ ዩሬዲ ልንፈተን ነው ልንቀጠቀጥ ነው ሁሉ ሰው ሊሸሸኝ ነው አይሆንለትም ብሎ ሊጥለኝ ነው ግን አድግበታለሁ እየተደበደብክ እቀየራለሁ ሁሉ ሲጨልም አሸንፋለሁ። ተዘጋጅተህ ነው የምትገባው ለፈተና ተዘጋጅተህ ነው የምትገባው። እቺ ፈተና ካለፍካት ደን የድሮ ፓራዳይም ይሞታል አዲሱ ፓራዳይም አለ። የ5000 ፓራዳይም ይሞታል የ60000 ፓራዳይም አለ። አሁን ደግሞ ፓራዳይም የስንት ነው? የ60000 የምታስበው የ60000 የምታምነው 60000 የምትሰራው ለ60000 የምታገኘው 60000 ደስ ይላል። ከዛ ደግሞ ጦርነት ከፍታለህ። አመታዊ ግብ ወርሃዊ ማድረግ ይችላል። ህይወትህ ከቀየርክ ቤተሰብህ መቀየር ይችላል። ቤተሰብህ ከቀየርክ አገርህ መቀየር ይችላል። አገርህ ከቀየርክ አፍሪካ መቀየር ይችላል። አሁን ድሮ ፓራዳይም 5000 ነበር አሁን አደገ ወደ ስንት ወደ 60000 ማግኔት የሚችል ሰው አደከ አይደለ ደስ ይላል። እዛ ጋር ግን ሞሞት የለብም። ከዛ ደግሞ ነገር ትፈልጋለህ 1 ሚሊዮን ብር ማግኘት ይችላል። የአምሮ መንቀሳቀስ አለበት ካልሆነ ይተኛል ዘለጥ ይላል። እድገት አያልቅም። አንዱ ስታሳካ ትሄዳለህ። ምን ነው የሚባለው? ብረት ይዝጋል ነው የሚባለው። አምሮም ይዝጋል። ከዛ እሷን ይዘህ ወይ ትወጣጠራለህ ወይ ትቤተኛ ትሆናለህ ወይ ከጎረቤት ነገር ጀምራለህ። ግን ሌላ የምትፈልግ ከሆነ ይጎ እንዲ ጎ እንዲ ጎ እንዲ ጎ እንዲ ኤክሳይቲንግ ስትሞት ማድረግ የምችለው ሁሉ ነገር አድርገህ ስለሞት ምንም የሚቆጭ የለም። እድገቱ በገንዘብ ብቻ አይደለም፣ በሁሉ በጤንነት፣ በትምህርት፣ በመንፈሳዊነት፣ በሁሉ ነው የምታድገው። እኔ ምን እንደምታደርጉ አልነግራችሁ። ምን ትፈልጋላችሁ ነው የምጠይቃችሁ። የምትፈልጉት እንድታሳኩ ነው። መልካም ነገር እንድትፈልጉ፣ ሰናይ የሆነ ነገር እንድትፈልጉ ነው የምፈልገው። ይቻላል። ምን ወደ መጥፎ አስኬድ ስማማላችሁ። ሌላ ወሳኝ የሆኑ ርዕሶች ኦቨርካሚንግ ፊር። ይህ ህልምህ ማሳካት ያስፈራሃል። መቀየር ያስፈልጋል። ማሻሻል ያስፈልጋል። ያስፈራሃል። እንዴ ህልሜ ላሳካ እኔ መቀየሳ ባይሳካስ ባይሆንስ ገንዘብ ባላገኝስ? ይሄ ፍራቻ ነው። ፍራቻ ስታጠፋው ምን ትገነባለህ? እምነት። እምነት ማለት ምንድን ነው? ያሰብከው ሀሳብ ይህ ነገር አድርጓለሁ ስታምነው አለቀ። ጦርነት ውስጥ ከምታምነው ይሄ ነገር ማድረግ እችላለሁ ብለህ ካመንክ አሁን የምታደርገው ነገር አለ። ለአንተ ቀላል ነው። ለምን? ምክንያቱ ታምነው አለ። ለሌላ ሰው ከባድ ነው። ለሌላ ሰው ከባድ ነው። ምክንያቱ እሱ አንተ ማድረግ የምችለው ነገር ማድረግ እችላለሁ ብሎ አያምንም። እናንተ ስታደርገው ሲያይ እንዴት አድርጎ ነው የሚያደርገው ነው የሚለው። አንተ ግን ስላመንከው በቃ በአንተ እምነት ደረጃ ስለሆነ እንደምንም ነው የምታደርገው። ግን ሌላ ሰው ደግሞ አለ የሆነ ነገር የሚያደርገው። አንተ ስታስበው እሱ ያስፈራሃል፣ ያስጨንቃል። እሱ ግን ስላመነው ያደርገዋል። አንድ ነገር ማድረግ እችላለሁ ብለህ ስታምን ኦልሬዲ ሆነዋል። እንዴት እንደሚሳካ ነው የማታውቀው እንጂ መሳካቱ ግዴታ ነው። ፍራቻ ስታጠፋ ምን ትገነባለህ? እምነት። ሁለቱም አንድ ናቸው። ፍራቻ ብወድቅስ ባይሳካስ ባይሆንልኝስ ነው። እምነት ይሆንልኛል፣ ይሳካልኛል፣ ይመጣልኛል። ሁለቱም ያልሆኑ ነገሮች ናቸው። ምንፈራው ያልሆነ ነገር ነው። ምናምነው ያልሆነ ነገር ነው። ነገ
መጪ ህይወቴ መጥፎ ይሆናል ብለህ ስታስብ ፍራቻ ይባላል። ህልሜ አይሳካ ገንዘብ ይጎልኛል ብለህ ስታስብ ፍራቻ ይባላል። ህልሜ ይሳካል መጪ ህይወቴ መልካም ይሆናል ቀይራል አድጋለሁ ስትባል ስትል ደሞ ምን ይባላል? እምነት። እንዴት ነው እምነትም ተገነባው? ወደ መጨረሻ አቲቲዩድ አለ አመለካከት። የሶስ ነገሮች የሐሳቦች የስሜቶች የእምነቶች ድምር ነው። ሐሳብ ስሜት አክሽን ድምር ነው። ህጎች አሉ ድንቅ የሆኑ ህጎች። እነዚህ ህጎች እንዴት ይሰራሉ? ዊል ሲ Dreams በጣም ሌላ ቆንጆ የሆነ ነገር ማስተር ማይንድ የሚባል አለ። አሁን እነዚህ ሰዎች ኦሬዲ ቤተሰብ የሆኑ ናቸው። ሁሉ ሰው ህልም ያለው ነው። ስለዚህ ድጋፍ ያስፈልጋል። ምክንያቱም ይሄ ጀርኒ ሲጀምሩት የኛ ስልጠና መውሰድ ሲጀምሩ ብዙ ሰዎች ላይ ረዷችሁ ይችላሉ። ብዙ ሰው ከችግሩ ጋር መጋፈጥ ለምዷል። ብዙ ሰው በችግሩ ማማረር መቁሰል ለምዷል። ስለዚህ እንደዚህ አይነት ትኩረት ራስህ ላይ ትኩረት አድርገህ መስራት ሲጀምር አደኖ አንዳንድ ሰዎች ደስ አይላቸው መጥቶ እንትን ያደርጓልና የድጋፍ ግሩፕ ያስፈልጋል። ልክ እንዳንተ ራሱ ላይ ትኩረት አድርጎ የሚሰራ የሚያድግ ያስፈልጋል። 36ኛ እንደሱ መደጋገፍ ጀምረናል። So this is mastermind. እዚህ ክላስ ላይ ዋናው ቁልፉ ኤክሰርሳይስ ነው። እዚህ ጋር እውቀት መስማት ብቻ ምንም ትርጉም የለው። መጻፍ አለበት። ኖት አይደለም የምጽፈው። ህልሜ ምንድን ነው? አዲሱ ፓራዳይም ምንድን ነው? የአሸናፊ ሰዎች ልማዶች ምንድን ነው? ይሲ ስትሰማ አእምሮህ ይቀይራል። ስትሰማ ከምታስበው ይልቅ ግን ስታወራ የምታስበው ይበልጣል። ስታነብ የበለጠ ዋና ግን ወረቀትና እስክሪብቶ ይዘህ እኔ እንደዚህ አይነት ሰው ነኝ፣ እንደዚህ አደርጋለሁ፣ እንደዚህ አሳካለሁ ብለህ በውሳኔ ደረጃ ስትጽፍ ህልምህም ይሁን የምትነሳበት ሰዓት ትኩረት አድርገህ በቃ ለውጥህ እያየህ እዚህ ጋር ስትጽፈው አእምሮ ኢሜጆች ይፈጠራሉ። ያ ነገር ሳትሆኖ እንደምትሆን ታየዋለህ። እሱ እያደመቀው ስትሄድ ባህሪህ መቀየር ጀምራል። የሁለት ወር ውስጥ ስልጠና ሁሉ ሰው መውሰድ የለበትም። ሁላችሁም ውሰዱ አላችሁ። ዝም ብሎ ለሙከራ ከሆነ ያደክማችኋል። ግን የሆነ የምትፈልጉት ነገር ካለ እኔ ማደግ አለብኝ። እኔ ያየሁትም እሱ ነው። ቆርጦ የመጡ ሰዎች እኔ በቃ ለውጥ ፈልጋለሁ፣ ራሴ ላይ መስራት ፈልጋለሁ ብሎ ከመጣና እዚህ ያሉ ፕሪንሲፕሎች ከወሰደ ይቀይራል። ዝም ብሎ ከሆነ ሞቲቬሽን በዩቲዩብ ያይስ ይሻላል። ቆርጦ ምንም በቃ እኔ ለውጥ ፈልጋለሁ የሚል ሰው ነው ይሄ ስልጠና መውሰድ ያለበት። እኔ ራሴ ላይ መስራት ፈልጋለሁ፣ ለውጥ ፈልጋለሁ ካለ ታሳየዋለህ መንገድ፣ ማድረግ ያለበት ነገር ያደርጋል። ምክንያቱም ህልሙ ማሳካት የምችለው መጨረሻ አንተ ነህ። እኛ ህልሙ ለማሳካት የሚያስፈልጉ መስመሮች፣ አእምሮ እንዴት እንደምጠቀምበት መስመሮች ነው የምናሳየው። በጣም ሲሪየስ የሆነ ሰው እኔ በህይወቴ አሁን በአስቸኳይ ለውጥ መፍጠር ፈልጋለሁ፣ አሁን የማገኘው ያለው ውጤት በቃ የአእምሮ ሼፕ አድርጓለሁ፣ የምፈልገው ውጤት መስመር ማስያዝ ፈልጋለሁ፣ ህልሜን መለየት ፈልጋለሁ፣ ይህ ህልም ደግሞ ማሳካት ፈልጋለሁ የሚል ግን ሁለት ወር እስከ ሁለት ወር ተኩል የሚፈጅ የ21 ቀን ፓራዳይም ሽፍት የሚባል ስልጠና አለ። ራሳችሁ ላይ የምትሰሩት መቼም አትከስርም። ህልሙ ቢሳካ ባይሳካ ራስህ ከቀየርክ፣ ምን አይነት ሰው መሆንህ ከቀየርክ፣ ባህሪ ከቀየርክ፣ ጤንነትህ ላይ ከሰራ፣ አእምሮ ላይ ከሰራ፣ ሀብታም ላይ ከሰራ፣ በዚህ ስድስት ወር የሞከርከው ሙከራ ሊሳካ ይችላል ላይሳካ ይችላል፣ ግን ስላደግ በሰባተኛ ወር የምትሞክረው ይሳካል። ዋናው ማደግ ነው። ዋናው ሙሉ ሰው መምጣት ነው። ያስማማና ለዘመናት የተደበቁ የህይወትና ስኬት ምስጢራት በጥልቀት በማጥናት ራሳችንና ቤተሰባችን ብቻ ሳይሆን ኢትዮጵያና አፍሪካን ቀይር፣ አንድ ብርም ከአንድ ዶላር እኩል እናድርግ። የ21 ቀን ፓራዳይም ሽፍት ስልጠናን አሁኑን ይመዝገቡ።